ne mi qasti dun trak somali afrika jinni ara agar turuli saudi arabia dubai min man qarro man qarro min ya tigras ti algballe ndi la tornat tigras la tornat algballe tigray ust la tornat algball rabasi bezi menamen beza dun beza jinni beza menamen abate sis bujagnano mesmia tet adirgo zem what adirgo kit kitun kawlet kasos kan bwala makali kawlet kasos kan bwala tigray makali arenaji men aynet zernacho men aynet zernacho men aynet zernacho ini biyallo ini ku zafan ini zafan ko ne karrañ inji ko tigray ku ini aqachawallo እኔ አቃጫለሁ መስሚያችሁት ተራብን ምንም ጂኒ አይሰሙም ዋት ዘፈኗቸውን ስሙ ዱቁም ዙቁም እኮ ነው አባቴ ዘፈኑ የትግራይ ዘፈን ዱቁም ነው ዙቁም ነው አባቴ ሌላ ዘፈን የላቸውም ዱቁም ነው አባቴ ወኒ ካብሱ ትግሌ ትግራይ ዘፈን ዱቁም ነው አባቴ በለው ነው እዚ ያዘው ነው ጣጥበው ነው ድርም ነው ደብስስ ነው አባቴ ሌላ ዘመን ይላችሁም እና ተስዋል እየዘፈነ አባቲ አቤት አስ ሶስቀን እናቲ ትሙትን ይወላችሁ እያንዳንዱ ሊቬን ተመለሳችሁ ወደ ኋላ እዩት እያንዳንዱ ሊቬን ትግራይ ተመለሳለች ወደ ቦታዋ ሀገር ወካን ባላ ግን ኢትዮጵያ የሚባል ነገር ትግራይ ባፍንጫሽ እንደዚ ባፍንጭ እንድጥጥ እንደዚ ከእንትን ምድን ይሄ ጆራችን ምን ቆርቆር እንደዚ ከተሽ አስነስ ባፍሽን ባፍንጫሽ ማስነጥሽ ወጪ ኢትዮጵያ የምትባለውን እኛ ምን ገገላለና አባቴ አብይ እጅሰጥ ወጥ ጦርነቱን አማራ ክልል ማግባታ ማስገባታቸው ከዚህ በፊት ምቆ ገብቷልከው ጌታቸው ረዳ ብለን እየፈለግን ነው ዋሻ በተደበቁበት ለማያስ ጌቾ ናውጣ እጅሰጥ እጅ ያሰጣሉ እንጂ እጅሰጡ እጅ ስጡ ስትሉ አየን እንጂ እጅ ሲሰጥ ያየ ነው እናንተ ነው ራሳችሁ በተለይ ብልጽግናውያን እጅ መስጠት የናንተ ባህሪ ነው ታማራ ክልል ነው ታዲያ ቢያንስ ሰቆጣ ላይ ወያኔዎች ገብተው ጦርነት ካደረጉ ውርደታቸው ጭራሽ እኮ እናትናይል መኮልን ሲናገሩ ጌታቸው ረዳ ሰቆጣ ላይ ሰቆጣ አንድ ነገር ግን መናገር ፈልጋለሁ ጌታቸው ረዳንም ማያስ ይቻላል መላከ አይደለም ጌታቸው ረዳ ደብረ ጽዮንም መላከ አይደለም ግን እኮ ድብነ ትግራይ ህዝብ እንደ ጌታቸው ረዳ ሆኖባችሁ ቁጭ ብለዋል ጌታቸው ረዳን ብትይዘው ብትገለው ቢኖር ቢሞት ምንም ልዩነት የለም ሁሉም አንድ አይነት አቋም አንድ አይነት ስነ ልቦና አንድ አይነት ሞያ ያደጉበት ነው ጦርነቱ ጌታቸው ረዳን ስለያስክ ያስኩ ስላልክ የምትለውጠው ነገር የለም እጅስጥ አብይ እጅስጥ ጦርነቱን አማራ ክልል ማግባታ ማስገባታቸው ከዚህ በፊት ምቆ ገብቷል የፈለጉትን ስንቅ ምናም ይዘው ሄደዋል አማራ ክልል ያጋዎችን ምድር ዛሬ ብቻ አይደለም ገብተው ጦርነት ያደረጉት እየገቡ የሚፈልጉትን ስንቃቸው ምናቸው ከዛ ነው የሚሆኑ አሁን መሳሪያ ራሱ ትላንትና የተማረከው መሳሪያ ኢትዮጵያ የምትባል ሀገር ላለፉት 27 አመታት ላቧን ተባርጋ ገዛችው በቃ መሳሪያውን ተሸክሞ ታንኩን ተሸክሞ ይሄዳል ሲዲኤፍን ግን አይዋጋ የሚዋጋው ንጹሃን ነው ያልታጠቀ እኔ አሁን ምንም ያላስኩትን ሰውዬ መሳሪያ እንድስካብንጫ ታጠቀ ሰውዬ ቢመታኝ
ባይመጣኝ ለውጡ ምንድነው? ወንድ ከሆንክ እናት ኮለለች እውነት አንተ የሴተኛ ዳሪ ልጅ ካልሆንክ እውነቴን ነው ማለት እ ወታደር ተብየው ማለት የሴተኛ ዳሪ ልጅ ካልሆንክ ወንድ ከሆንክ እንዳንተ የታጠቀውን እንዳንተ ስካፍንጫው የታጠቀውን የትግራይ መከላከያ ሰራዊትን ትዋጋለህ ወንድ ከሆንክ በዚህ ጋር ቂጥን ገልበው ሲገርፉ ሄደ ንጹሃንን ትገላለህ ትላንት ተናገር ያለ የአንድ ፊልም ያሉ እነዚህ ሰዎች የአንድ ፊልም ካያችሁ አክተሩና ጣላት ተብዬው በጣም ይፋለማሉ ምናምን ጣላት ተብዬው የአክተሩን ቤተሰቦች ይገላል ያግታል ያሰቃያል አክተሩን ፊልም ለፊት መቅጠም ስለሚያቀተው ማለት ልክ እንደዛ ነው ያብያ መሰራል አክተሩ የቲቲዲኤፍ የቲዲኤፍ ቤተሰብ ደግሞ ንጹሃን ትግራዋያን ናቸው ያ ንጹሃን ማለት ያልታጠቁ ማለት ያልታጠቁ ትግራዋያን የታጠቀው የቲዲኤፍ ቤተሰቦች ናቸው ቲዲኤፍን መቋቋምም መቅጠምም ፊልለፊት መታየትም ተኩሱም ጥይት ሲተኮስ እኮ ቃለ መጠይቅ ላይ እየሰማን ነው ለጥ ታኝቼ ነበር ያለ እና እርገጤ እና አስኳለች እና ኮበለለች እና አልጋነሽ እና ደመለሽ ለከት የክላሽ ድምጽ ሲሰሙ ድንጋይ ስር ነው የሚወሸቁ ከዛ እጆ አበሎ ምንም አናረግ መንገል ምናም ሲሉት እጅ ሰጣለ እጅ መስጠት የልሙጡ ባህሪ ነው እጅ መስጠት ደቡቦቹ እንደው በብዙ ጊዜ ትንሽ ተክሰው ይሞታሉ ተክሰውም እጅ ሰጣሉ እነዚህ እኮ ጭራሽ አይተኩሱ ጭራሽ ልክ ድን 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 ሲል በቃ ውሸቅ ነው የሚሉት ድንጋይ ስር ነው የሚወሸቁት አሁን ዋናው ቁም ነገር ጌታቸው ረዳን ያዝነው ያላችሁት የት ነው ሰቆጣ ሰቆጣ በማን ክልል ነው ያለው ለሃልጫም ለሃጫም ነው አቦ ላጬን እንትን ላይ ላንጠባጥብ ብለው የት ክልል ነው ቢያንስ የትግራይ ኃይሎች አማራ ክልል ገብተው ጦርነት እንደከፈቱብህ እያመንክ እኮ ነው ልክ ስትገረፍ ሰበር ዜና አይከሊና እስከ መቼ ነው ቆይ ይሄንን አምኖ የሚከተልህን ማህበረሰብ እስከ መቼ ነው የምትሸውደው? እስከ መቼ ነው የምታታልለው? እኮ ማታለል ነው መሸወል ነው። እስቲ ናትናኤል መኮንን ፔጅ ላይ ግቡ፣ እስቲ ዲጄ ኢትዮጵያ ላይ ግቡ። የጦር ሜዳውን እስቲ ተውት። ጦር ሜዳ ሄደው መሳሪያ አስረክበው መጥተው አውሮፕላን ታጥሎባቸው የቴክኒክ ችግር ነው። ስንቴ ነው ቴክኒክ ችግር ትግራይ ድረስ ትግራይ ስደርስ ቴክኒክ የሚገጥ የቴክኒክ ችግር የሚገጥማት አውሮፕላኗ እራሱ ምን አይነቷ ነች? ባላ ከዚህ በፊት መተው ጥለዋት አብራሪውን ይዘው በቪዲዮ በፎቶ አሳዩን የትግራይ ሰዎች። የአብይ አህመድ መንግስት ወጣና የቴክኒክ ችግር ገጥሟት ነው የወደቀችው። ወደ አራት ምናምን ጦርነቱ ተጀመረ ሰሞኑን ወደ አራት ምናምን ወደቁ በቴክኒክ ችግር። ባለፈው በቪዲዮ እያሳዩ ነው እንደው አናምን ብለን አስቸገርናቸው አይደለ? በወደቀ ቁጥር አይ የወደቀውን ፎቶ አንስተው ሲልኩልን የወደቀውን ቪዲዮ አንስተው ሲልኩልን ኖ ውሸት ነው የቴክኒክ ችግር ነው ወይም ደግሞ የሌላ ሀገር ነው ብለን ካድ ናቸው። ምንድን ነው ያደረጉት? ባለፈው ወደቀችዋል ላይቭ እየቀዱ እኮ ነው የመጥቷል። በለው ደቅስለው በለው ዋይ ስታል ብለው ያሉ እኮ ነው የመጥቷት ላይቭ ይገጥማል። ለምንድነው ብላችሁ አጠይቁ። አራት ፌስቡክ ይኸው ተዘግቶ ቁጭ ሰቆጣ ላይ የተደረገው ጦርነት ላይ ድል አደረኩ። ምንድነው ድል ያደረገው? ተሻግረው አንተ ከተማ ለከተማ ትልቀሰቀ ቲዲኤፍ ከተማ ላይ ጦርነት እንደ ውሃ እያጠጣ ምግብ እያበላኩ እኛ እኮ ምንም አናቅም። ወንድ ከሆንክ በዚህ ጋር ቂጥን ገልበኩትን ሰውዬ መሳያ ዛሬ ብቻ አይደለም ገብተው ጦርነት ያደረጉት እየገቡ
የሚፈልጉትን ስንቃቸው ምናቸው ከዝግነት የለም ሁሉም አንድ አይነት አቋም አንድ አይነት ስነ ልቦና አንድ አይነት ሙያ ያደጉበት ነው ጦርነቱ ጌታቸው ረዳን ስለያስክ ወይ እኔ ፍለው ግን ልትተናልቱ ወጥተን እስከምንገባ ተማርካችሁ ተኝተን እስከምንነሳ ተማርካችሁ ያ ሻወር ወስደን እስከምንመጣ ተማርካችሁ ኧረ ምን ይሻላል ኧረ ምን ይሻላል ኧረ ምን ይሻላል ኧረ ምን ይሻላል እኮ የኢትዮጵያን ገንዘብ ሲበሉ የነበሩ ናቸው እነዚህ አይጠቅምም እነዚህ እኮ እናንተ እኮ የነበራችሁ 30 አመት እኮ እናንተ የካዱ ናቸው እኮ እነዚህ እኮ አዳዲሶች አይደሉም እንዴ አዳዲሶቹ ሴቶቹ ናቸው መልሰው እናንተ አልነበራችሁ እንዴ አለቃቸው 28 አመት እኮ እናንተ እኮ ናቸው የሰራችኋቸው ካጆች እኮ ናቸው እነዚህ ያው ለመጣው በሙሉ ቂጣቸውን አፈንድደው የሚሰጡ መከላከያዎች ጨካኞች የኢትዮጵያን ህዝብ እየወጡ ሲደፉ የነበሩ ናቸው እባካችሁ ቂጣቸውን እንዳትመልሱብን አደራችሁ እነዚህን ሰዎች ከመለሳችሁ ደብረ ጽዮንና ጌታቸው ረዳ የትግራይ ህዝብ በህግ አምላክ ጠላት አታምጡብን ከመለሳችኋቸው መልሰው ኢትዮጵያ ውስጥ ይጨርሱናል የኢትዮጵያን ህዝብ ይጨርሳሉ እዛም ከፈለጋችሁ ጨፍልቃችሁ ቤት ስሩባቸው ከፈለጋችሁ ሲሚንቶ አርጉ እንደፈለጋችሁ አርጓቸው እንዳትመልሷቸው ይበሉ አይስዌር እንዳትመልሱብን እነዚህ ናቸው ወለጋ ላይ ደም ሲያፈሱ የነበሩት የምርኮኛ እስረኛ ህግ በዚህ ጦርነት ላይ አይሰራም ሊሰራም አይችልም ምርኮኛ እንደ ምርኮኛ የሚያዝበት ጦርነት አለም ይሄ ህዝብን ሊገል ህዝብን ሊያጠፋ ህፃንን ሊያርድ የመጣ አህያ ታጣቂ ሁላ በመጣበት መልኩ ጉድጓድ መቀበር እንዳለበት እንጂ ምርኮኛ ተብሎ ለዓለም አቀፍ ህዝብ ሚዲያዎች የሚታይ ወይ ደግሞ የዓለም አቀፍን ህግ የትግራይ ታጣቂ ኃይል የሚያከብርበት ህግ የለም በአሁኑ ሰዓት። ይሄ አገርና አገር አለ የሚዋጋው ዛሬ። ፒኦደብሊው የሚባል ነገር የለም በዚህ ጦርነት ላይ። ሊገል የመጣውን መግደል፣ ሊያጠፋ የመጣውን ማጥፋት ይሄ የትግራይ ሰራዊት ስራ መሆን አለበት። ሌላ ምንም ነገር የለም። እነዚህን አህያዎች የሚቀለብበትና የሚያበላበት የትግራይ ህዝብ አቅምም የለውም። የራሱ ህዝብ እየተራበ እየተገደለ ለእነዚህ አህያና ገዳዮች እንኳን ምግብ ሊያበላ ይቅርና የውሃ ጠብታ ለጉሮሮ ማርጠቢያ መስጠትም የለበትም። ዛሬ ስታያቸው ምስኪን መስለው እኛ ይሄ ጦርነት አላወቅንም አልሰማንም ጦርነት እንዳለ አላወቅንም እያሉ ኢንተርቪው ሲደረጉ በጣም ነው ይገርመኛል። ማን ነበር እየዛተ የነበረው? ማን ነበር ሲያቅራራ የነበረው? ማን ነበር የቅማንትን ህዝብ ወይ ዘንድሮ ለስማቱ ነው ግን ደስተኛ ነኝ። እዋን ተመልሳ ኢትዮጵያ መጣ። ለሁለት ቀንም ፈቅደላችሁ 4 ኪሎ ገብታችሁ አብይ የሰራውን ቁጭ ብላችሁ አየ ምናምን አሳየታችሁት። አየ ሁለተኛ እንዳስረብሽ ሁለተኛ ያው አባት ልጅ አባቱን አይቀድም ብላችሁ ገብታችሁ ፊንፊኔን ጎብኘት አድርጋችሁ መልሳችሁ እንደ ልማዳችሁ በግንባር በኩል ለቃችሁባቸው፣ ሌቦቹን ለቃችሁባቸው፣ ተመልሳችሁ ሽርሽር ወደ ትግራይ ትሄዳላችሁ። ኤርትራ ያለው ነው ሰውዬ እንደዛ ሁለተኛ ከትግሬ ከተጋሩ ጋር ዋ